ተመልካቾቻችን እንደምን ሰንብታችኋል? እንግዲህ ዛሬ እንደምትመለከቱት በሄላን ሾው ፕሮግራማችን ትንሽ ለየት ያለ ነው። ትልልቅ እንግዶች ይዤላችሁ ቀርቤያለሁኝ። ስቱዲዮ ኦዲየንስ አለን። የሄላን ሾው ወዳጆች፣ የኔ ወዳጆች በዚህ ስቱዲዮ ውስጥ አሉ። የዛሬ ፕሮግራማችን እንግና ሴትነትና እድሜ ላይ ነው። ማለት የእድሜን ጸግነት እንግዲህ በቅርብ ጊዜ I guess no ያለፈው አመት ማለት ነው ሰይፉ ሾ ላይ ቀርቤ ስለ እድሜ ስናገር በሚቀጥለው አመት 50 አመት ይሞላኛል ብዬ ስናገር በጣም ትልቅ እኔን ያስደነገጠኝ ሪስፖንስ ነበረ ከተመልካቾች የሰማሁት ሄለን በጣም እኛ 50 አመትሽ በስማም ሊሆን አይችልም የሚሉ ነበሩ እንኳን ደስ አለሽ ያሉኝ ብዙዎች ነበሩ በጣም ብዙ ፖዚቲቭ ኢንካም እንደመሆኑም ጭምር በጣም ደሞ ጥያቄዎቹም በስማም እንዴ 50 ያሉኝም ብዙዎች ነበሩና ይሄንን ሳስበው ፕሮግራም መስራት አለብን ምክንያቱም እድሜ ከእግዚአብሔር የመጣ ትልቅ በረከትና ጸጋ ነው ይሄንን እድሜ ሲያላዩ እህቶቼ ብዙዎች አሉና በዚህ ፕሮግራም እንድንሰራ እነዚህን እንግዶች ጋብዤ እድሜ ማለት ጸጋ መሆኑን በረከት መሆኑን በእድሜያችን ብዙ ነገር መስራት እንደምንችል ሄለን 50 አመት ስለሞላት በቃ ላይፍ አቆመች ማለት እንዳልሆነ ከዚህ በኋላ በጣም ብዙ ትልቅ ስራ እንደምሰራ እዚህም ያሉት እህቶቼ በሙሉ እድሜያቸው እዛ ላይ ደረሱትም ያልደረሱትም በጣም በእግዚአብሔር በረከትና ጸጋ ትልቅ ነገር ማድረግ ምንችል ሰዎች ስለሆነ ይሄንን በማሰብ ሴትነትን ለማክበር እድሜያችንን ለማክበር ነው ይሄ ፕሮግራም የተዘጋጀው ማለት ነው እስቲ እንግዶቼን ላስተዋውቃችሁና ወደ ፕሮግራማችን እንገባለን ከጠገቤ ዶክተር ቅድስት አሰግድ እንግዲህ ለሄለን ሾው እንግዳ አይደለችም አይ ቲንክ እንደውም ስናገር አለምዬም የሄለን ሾው እንግዳ አይደለችም ቻቺ ናት አደለ ለሄለን ሾው ለመጀመሪያ ጊዜ መቅደስ ዶክተር ቅድስት አሰግድ ፕራይመሪ ኬር ፊዚሽን እዚ ዋሽንግተን ዲሲ ውስጥ ማለት ነው የሁለት ልጆች እናት ናት ባለ ትዳር ናት በተለያዩ የበጎ አድራጎት ድርጅቶች ውስጥ እየተሳተፈች ሰዎችን የምታገለግል የምትጠቅም ሰው ናት ከዛ እንደው ዘ ፋን ሳይድ ኦፍ ኢት ብናገር እንደው ሚሚዬ ዶክተር ቅድስት አበሻ ቀሚስ ማንዴ ቱ ፍራይዴ አደለ ስራም ቢሆን ግብዣም ቢሆን በተለያየነቱ ካበሻ ቀሚስ ላይ አትለፍሽም ልክ ነው ልክ ነው አይደለ ልክ ነው ከኑ ሊ ኢማጂን እንግዲህ ክሎዜቷ ምን እንደሚመስል አስቡት ማለት ነው ካጠገቤ ደግሞ አለም ፀሐይ ወዳጆ ብዙ ሰው እንግዲህ ሲያስተዋወቃት አለምዬን ማስተዋወቅ አይስፈልግም እንደው ሁላችንም እናቃታለን ልክ ነው ግን አክተር አርቲስት ገጣሚ ደራሲ እንግዲህ ለስንትና ስንት አመታት ለኢትዮጵያ አርት ምን ያህል አስተዋጽኦ እንዳበረከተች ሁላችንም እናቃለን እዚህ አሜሪካን ሀገር ውስጥ አይቱ ካልቸራል ሴንተር የሚለው መስርታ ዳይሬክተርም ናት እዛ ህፃናቶችን በአርት ታሰለጥናለች ኢትዮጵያ ውስጥም አሁን ምንድነው ፀሐይቱ ፖይንቱ ነው ነምበር 2 እየተከፈተ እየተሰራ ነውና መቼስ ለአርት ያለሽ ኮንትሪቢዩሽን እንደው ማንንም የማይወስድ በጣም ዋነኛ ከሚባሉት ውስጥ አንዱ ነሽና በጣም ደስ ብሎኛል ከኛ ጋር ይሄንን ቆይታ ለማድረግ ስለመጣሽ ማለት ነው ቻቺ ታደሰ አንቺም እንደዚሁ ኢትዮጵያ ውስጥ እንግዲህ ቻቺን ማቃት ሰው የለም በተለይ እንደው ለመጀመሪያ ነው እዚህ እንደሚለኝ 90s አካባቢ ኢትዮጵያ ውስጥ ለመጀመሪያ ጊዜ ትንሽ ለየት ያለ የሙዚቃ ጃንራ ይዘሽ ነበር የመጣሽው አይ ሪሜምበር ዘ ሙዚክ ቪዲዮ ሁላችንም እያየነው ዋው እየተባለ ስናየው ትዝ ይለኛል አርቲስት አይደለ ፊላንትሮፒክ የበጎ አድራጎት ስራዎችሽ በተለይ የጎዳና ሴቶች ላይ ሴተኛ አዳሪዎች ላይ እንደዚሁ በአጠቃላይ ሴቶች ላይ እንደውሱ የህይወትሽ ስራ ነው ማለት ይቻላል አይደለ ሰው ከሙዚቀኝነትና ካርቲስት ነቱ በተለየ በሱ ላይ ነው ብዙ ስራ የሰራሹ አንቺም እንደዚሁ የልጆች እናት ነሽ እንደውም ግራንድ ማዘር አይደለ አያትም ነሽ እና እንኳን ደህና መጣችሁ ማለት ነው እንዳልኩት በኋላም ከስቱዲዮ ኦዲየንሳችን ካሉትም ጋር የነሱንም ሐሳብ ምንካፈልበት ጊዜ ይኖራል ማለት ነው እንግዲህ ይሄንን ፕሮግራም ለመስራት እንዴት አሰብሽ ብትሉኝ አንደኛ ሰልፊሽም ሪዝን ሊሆን ይችላል ማለት ፈልጋለሁ ምክንያቱም ያለፈው አመት ከስራ ባልደረባዬ ከሰይፉ ፋንታሁን ጋር የሆነ ቆይታ አድርገን ነበር እዚህ ሀገርና እዛ ቆይታ ላይ ኦ የሚቀጥለው አመት 50 አመቴ ይሆናል ብዬ ተናገርኩኝ ለኔ ቀላል ነገር ነው ምክንያቱም እድሜን ሁሌ ስናገር የምኖር ሰው ነበርኩኝ ግን
ሪስፖንሱ ከሰሙት ሰዎች የመጣው ምላሽ ትንሽ አስደነገጠኝ እኔን ምክንያቱም ሰው መስማም ሄለን 50 አመት ማይ ጋድ 50 አመት አትመሲም ወይም 50 አመት እንደዚህ በስማም በስማም የማያቀኝ ሰውም የሚያቀኝ ሰውም ሁሉ ማአት አይነት ትችት ነበረው ብዙ ፖዚቲቭ ነው ሰው በጣም ነው ኦኬ ተስማምቶሻል ምናምን ምናምን የሚል ነገር ነው የሚናገረው ግን የሰው ምላሽ እኔን ትንሽ እድሜን እንዴት አርገን ነው የምንመለከተው የሚለውን ሐሳብ መሰረት አድርጌ አይ ቲንክ አንድ ፕሮግራም ብንሰራ ደስ ይለኛል ምክንያቱም ሴቶች ስንባል በአብዛኛው በሀገራችን ይሄ እንግዲህ የኢትዮጵያ ብቻ ጉዳይ አይደለም በአለም ደረጃ ወጣትነት ነው ብዙ ምናከብሩ አይደለ ዩዝ በጣም ዩዝ ኦሪየንትድ የሆነ ካልቸር ነው ብዙ ቦታ ሴት ልጅ በተለይ በቃ እድሜዋ ከዚህ እስከዚህ ሲሆን በቃ እንደዚህ ነው ከዛ በኋላ ግን አልፎብሻል አርፈሽ ተቀመጪ ለምንድን ነው እንደዚህ የምትለብሺው ምንድን እንደዚህ ያስፈልግም በቃ እንደ 50 ማ ከመልሽ አለቀ ከዚህ በኋላ ኑሮ አቁም ይኦልሞስት ይመስላል የሰው አመለካከትና እንደዛ ግን መሆን የለበትም ምክንያቱም እኔም ራሴን እንደማቀው አለም እናንተ እንግዶቼም በዚህ ስቱዲዮ ውስጥም እንዳላችሁት እኛ ገና አሁን እድሜያችንን ገና የምንኖርበት ጊዜ ነው እንዳውም በተለይ ልጆች የወለድን እናቶች ልጆቻችን አሳድገን ጨርሰን የኔ ኢንትረስት ምንድነው ከዚህ በኋላ ለራሴ ብቻ ሳይሆን ለህብረተሰብ ብዙ ማበርከት የምችለው አስተዋጽኦ አለ ህይወት በእድሜ አይወሰንም የሚለውን ኮንቨርሴሽን ብናደርግ ደስ ይለኛል በማለት ነው እስቲ እንደው የመጀመሪያ ጥያቄን ልጀምርና በባህላችን ወደ ሀገራችን እናምጣ ቀደም ብያለሁ እዚህ ሀገር ኤጅ አይናት ነበር ናምበር ይላሉ እድሜ ቁጥር ብቻ ነው እኛ ሀገር ግን እንደ ቁጥር ብቻ አይደለም እንመለከተው አይደል እንዳልኩት የሆነ እድሜ ላይ ስንደርስ የሚባሉ ነገሮች አሉ ስለ ሴቶች ማለት ነውና እስቲ አልሜ ካንቺ ልጀምርና የባህል ተጽኖ በሴቶች በተለይ እድሜያችን ትንሽ ከፍ ይያለ ሲመጣ ምንድነው ምንስ መምሰል አለበት ምንድነው የሚለውን ካንቺ ብንሰማ ደስ ይለኛል በቀድሚያ ምስጋና ላቀርብ ላንቺ አንደኛ ፕሮግራሞችሽ በሙሉ ህብረተሰቡን የሚጠቅሙ የሚያስተምሩ በጤና በማህበራዊ አገልግሎት በተለያዩ መስኮች የምታረጋቸው ጥረትና ስራዎችሽን ከልብ አመሰግናለሁ እንዴት ተዘጋጅተሽ አስብሽ እንደምትቀርቢም ስላየሁ ለማድነቅ ፈልጋለሁ ከዛ በተረፈ እዚህ አብሮኝ ለውይይት የመጡትንም እንግዶች ተሳታፊ እዚህ አዳራሽ ውስጥም ያሉትን በሙሉ እያመሰገንኩ ልጀምር ያነሳሽው ርዕስ በህብረተሰባችን ውስጥ በብዙ መልኩ ችግር ይያለ በተለይ አሁን ዘመናዊ ይሄ ሶሻል ሚዲያው በተስፋፋበት ጊዜ ላይ ብዙ ቶቻችንን በነቃፊ መልኩ እየተወረወረና እየተሰነዘረ ያለውን ጥያቄ ለመመለስም ለመደገፍም ለመርዳትም ይበጃል የሚል እምነት አለኝ ምክንያቱም እድሜ ላይ ያለን አመለካከት በጣም የተለየ ነው ይሄ እንዳልሽው ደግሞ በእምነታችን በሃይማኖታችን በባህላችን ላይ የመጣ ተጽዕኖ ይመስለኛል ሌላው ኢትዮጵያም ሆነች ሌላው የአፍሪካ ሀገር ውስጥ ያለው የእድሜ ጣራ ድሮ በዘልማድ ይታወቅ ነበረው ጨምሯል አብዛኛው ድሮ ከ40 እስከ 45 ብርቅ እድሜ ነው በአሁኑ ሰዓት ግን በሳይንሱም በጤናውም በአመጋገቡም ተለውጦ የእድሜ ጣራው ትንሽ ከፍ ብሏል ከፍ ስንል ምን ላይ ከ80 90 የሚደርሱ ሰዎች መኖራቸውን አይቻለሁ 100ም የገቡ የተወሰኑ ቁጥር ይሁን እንጂ መኖሩን አይቻለሁ ይሄ በጣም ያልተለመደ ነው በተለይ ለኛ ያ በመሆኑ በሁሉ መስክ ያለው ሰው ያንን አስተሳሰብ አላስተካከለም ገና እና ካንዶ ዳጂም ጋር ምናልባት በኋላ ታነሳው ይሆናል እዚህ አዳራሽ ውስጥም ካለችው ጋር በቀደም ስናወራ ነበር ሰው ሞቶ በእምነት አለቆቻችን ኃላፊዎቻችን ሲነገር የሰው ልጅ እድሜው ከፍ ካለ 70 ለዚያም 80 ነው ብለው ማስተማር ነው ያዙት እና ያን ያለፈም አለ አዳራሽ ውስጥ ለማለት ነው እና ይሄ የእድሜ ጣራው ከፍ ማለት ገና በአስተሳሰባችን ላይ ለውጥ ስላላመጣ ብዙ ጊዜ እንደ ብርቅ እየታየ ይሄን ያህል ደርሰሻል ይያሉ አለማግባትን አለመውለድን ውጤት ላይ አለመታየትን እንደ ወቀሳ የሚደረግበት ሁኔታዎች እየተስፋፉ መምጣታቸው ነው በሌላው መልክ ግን ዓለም አቀፍ ባህሪውን ስናይ ደግሞ የዚህ የስልጣኔ መምጠቅ እና የቴክኖሎጂው ማደግ ብዙዎቹን ባንጋፋነት ያሉትን እድሜ ውስጥ ያሉትን ሰዎች ያለም መጥቀም ያለም አገልግል የነሱ ቀጠቃሚ እንዳልመሰለ ነገር አድርጎ የመውሰድ አደገኛ አዝማሚያ ስላለ
ያላቸው ልምድ ያላቸው እውቀት በአስተሳሰባችንም በልምዳችንም ከባህላችንም የምናገኛቸው ነገሮች እንዳንጠቀምበት ጎርቶናል። ይህ ማለት በፖለቲካውም በማህበረሰቡም በኢኮኖሚውም ላይ ነው ልዩ ጫና አለው በግል ውይይትና ንግግር ብቻ ሳይሆን ማለት ነው። ስለዚህ ይህን ርዕስ መነሳቱ ተገቢና አስተማሪ ነው ብዬ ስለማምን ነው። እና እዚህ ሀገር እርግጥ እንዳልሹ ከኛ በዘመናዊነት ትንሽ ላቅ ብሎ አመለካከቱ ቢለይም እዚህም ሀገር ይሄ ችግሮች የሉም ማለት አይደለም። ይሁን እንጂ ደግሞ በአውሮፓ በእስያና በአሜሪካ ይለያያል። አሁንም እንደገና ለምን በአንዳንድ የድሮ ባህላቸውን በሚያከብሩ ሀገሮች ውስጥ አንጋፋን ማክበር እውቀታቸውን ማዳመጥ መቀበል ዛሬም የተከበረ ነገር ነው። እና እንደየህብረተሰቡም ይለያያል ማለት ፈልጌ ነው። እና ያንንም እንድናየው ፈልጋለሁ ለማለት ነው። ቆንጆ ጥሩ ጥሩ ሐሳብ በጣም ትልቅ ሐሳብ ነው። አጠራረች ረፍት ወስደን ስንመለስ ደግሞ ወደ ሻቺና ወደ ዶክተር ምን ይመለሳለው ረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ሴሌብሬቲንግ ዊመን ነው ያለው እንግዲህ ሴቶችን የምናከብርበት ቀን ነው። እና ቻቺ ወደ አንቺ ልምጣ። አዲስ አበባ ውስጥ ነው ኢትዮጵያ ውስጥ ነው የምትኖሪው። ስፖርት ላይ ያለሽበት ዮጋ ታስተምራለሽ ኤሮቢክስ ውስጥ አለሽበት። ይሄንን ሁሉ እስቲ አስበሽ እኛ ሀገር ስለ እድሜ ያለን አመለካከት አንቺ በኑሮሽም ስለምታዩ ብዬ ነው ምንድነው ታያለሽ? ብዙን መልሰዋለች እሷ እዛ ላይ ብዙም ለማጥፋትም አልፈልግም ዋይ የሚለውን ነገር ግን አይ ቲንክ we are still teaching ወጣቱን that እድሜ ካለፈሽ ትዳር አታገኝም ቶሎ ብታገቢ ይሻልሻል ቶሎ ወልደሽ ደግሞ እንደ ጓደኛሽ ውጪ ሄደሽ እንደዚህ የሚል ነገር በጣም ኢትዮጵያ ውስጥ አሁን እየበዛ ነው። እንደውም ከድሮም አሁን እየበዛ መጥቷልና you right aging እኛ ሀገር የሚታየው more እንደ ወደቅሽ ነው በቃ አለቀልሽና ነጠላ ለብሰሽ በየቤተክርስቲያኑ ገዳፍ ላይ ቆሜ አይነት ነው የሚታየው። I always talk about this now በጣም ነው እማዝነው ነው የምልሽ ምክንያቱም እናቴን ብዙ ተመልክቼ ያደኩ ሴት ነኝና እናቴ በጣም ዘናጭ ነበረች ከልጅ በልጅነት ፎቶግራፋ ነው ሳይ በጣም ይገርመኛል ግን ዛሬ ሳያት በቃ ያ ነገር ውስጧ ስለተነገራት ለልጆች እስቲ ኑሪ በቃ አሁን አግብተሻል እድሜሽም መጥቷል ምንድነው መዘነጥ ከጉልበትሽ በታች መልበስ አለብሽ የሚለውን ነገር እየነገረች ነበር በፊትም ሳትነጋገራትና so ይሄ ነገርም አሁን እየቀጠለ ነው ኛ ሀገር መቆም አለበት ብዙዎቻችን አንቺም ቢሆን እኔንም ሌሎችም እንግዶችን ውጭ ስለወጣን ዛሬ አሜሪካን ስለኖር አክተሮቹንም ምንንም ኦፕራንም እንደዚሁም እያነበብን እየተነገረንም ተለቀይረናል። አሁን አንቺ 50 ነኝ ስትይ በፍጹም አትመስልም። እኔ ራሴ ስትነግረኝ I was like okay she 15 ያልኩት cuz you look 30 ታዲያ thank you yes you do for me you do you know and now ብዙ ሰው አሁን እኔ እድሜን ስናገር አረብና ስቻቺ በስማ ምናምን ይሉኛል ገባሽ I like why not I mean እኔ አንድ ቦታ ላይ አልቀርም አሜን እድሜ ይጨምራል ይሄዳል ግን ስፔሻሊ ወንዶች ላይ ያለው አመለካከት ለሴት በጣም ሀርት የሚያርግ ነውና you have to be young to dress up a certain way ባላል ገባሽ እንደ እድሜሽ ልበሽ ማለትሽ ነው ባለው አዎ እንደ ልበሽ ግን ወጣትም ሆነሽ ደግሞ ልብሱ የሚሰራው አሁን አበሻ ልብስ ራሱ የሚሰራው አይተሽ እንደሆነ በጣም ለቀጫጭን ሴቶች ምናምን ነው እድሜያቸው በጣም 16 17 25 ምናምን ነው you know እና ሁሌ ነግራቸዋለሁ ለምንድን ነው የምታረጉት ሰው አሁን ወጣቱ ነው የሚለብሰው ይላሉ እንዴ ወጣቱ እንዴት ነው ወጣቱ የሚለው ወጣቱ አንድ ነገር አፎርድ ማያረገው ዛሬ ይሰራው እነሱ ይሰራሉ እውነት ነው እኮ ልክ ነው ይሄ አሜን ወጣቱ ያ ነው ይሰራ ነው ምን ገባው እናት ነው የምትገዛው ማለት ነው ለእናትየው ሳይሰራ ለልጅቷ እየተሰራ ማለት ሰው ይሄን አስተሳሰብ አሁን መቀየር ሀገራችን በግዴታ አለበት ለማለት ነው ግን ያው እየተቀየረ መሰለኝ አሁን ልክ ነው ዶክተር ሚሚ ወደ አንቺ ልምጣ እንግዲህ ስለ ራስሽ እኔ ይሄንን ጥያቄ ልክ በተለይ 50 አመት የኔ ሳከብር ያለፈው ወር ቁጭ ብዬ ጀርናሌ ላይ ጽፍ ነበር ምን ማለት ነው ለኔ 50 አመት ያሁን ሆነ ማለት ምን ማለት ነው ያ ትንሽ ያስደነግጣሉ ማይ ጋድ ካሁን በኋላ 50 ነው ምለውና ምን ነገር ወለሽ ትንሽ መጀመሪያ ድንገት ያረግና ግን
نوروشن ريفلكت تادر قالش وده حالا زور بلش سكاوني نور كتو نورو من دنو كزي وحالا سكزيابير بفيتي مياس كامت اللين فيجن من دنو كزي وحالا من عينات نورونو منور اللبين جو چمياد دقونو منا منا لنا سلا راسش هون انجدي زي ميلاي درسشال سلا راسش من دنو تمارشو بدمي هون زي ميلاي درشير براسي اسم ملكتو اهنو سلا راسي تمار كتو بتي من تيالش سلا راسي تمار የተማርኩም ያለሁት ምንድነው ያለሁበት ቦታ አሁን ለምሳሌ ይሄ ተቀመጥኩበት ወንበር የምንነጋገረው ነገር የማደርገው ነገር ሁሉ የኔ ነው በፊት አፍርበት ነበር ወይስ ይሉንታይዝ ሻ ይዘኛል ወይም ጉራይን ማወራይ መስለኝ ጉራምን ዛይ መስለኝ ነበር ጊዜ ያለፈ ሲሄድ ግን ይሄ የኔ ቦታ ነው አየሩም የኔ ነው ዶክተር ቅድስት ላይ ማለት ያሳፍረኝ ነበር ጉራይ መስለኝ ነበር ምክንያቱም ያሳፈረ ምክንያቱም በቃ you know ሴትነኝ ላምነኝ ይችላል ጉራይን ምነዛ ነው የሚመስለው አሁን ግን ይሄ ቦታው የኔ ነው አየሩ የኔ ነው ንግግሩ የኔ ነው ሚሊዮን ደረጃ ላይ ተደርሻለሽ 50 አመት ምናምን ሲሞላሽ በቃ ምንም ግዳይለሽ ይሉንታይ ሁሉ ጠፋ ይሉንታይ እንዳለ የት እንደሄደ አላውቅም ሄዷል ይትልኝ you know እንደዛ አይነት ጥንካሬ ሰጥሻል እድሜሽ እየገፋ ሲሄድ ኤክስፒሪየንስ ራስ ወይሽ በአገራችን የሴት እድሜ አይጠየቅም ይባላል የሴት እድሜ ለምንድነው የማይጠየቀው you know ወይም ብዙ ሰው ለምሳሌ እዚህ አንቺ ሾው ላይ መጣለው የ50 አመት እንትን ታረጋለሽ ስትል እንደ አብደሻል ልታጋልጭ ነው ይመጣል ገባሽ አሁንም አለንበት እንደዛ አይነት ጭንቀት ውስጥ ነን ያለን ሪሊ እድሜያችን እናገር አንናገር ሴት ልጅ ደሞ ያበሻ ሴት ደሞ ከ50 እና እስከ 70 ምን እድሜዋ እንደሆነ አይታወቅ እስከባሽ ስለዚህ አይታወቅ እት እንዳልኩሽ የባህል ተጽኖ ነው ምክንያቱም ወንዶችም ላይ በቃ አልፎ ብሻል እኮ ከዚህ በኋላ አርፈሽ ተቀመጭ አንቻል ወልደሻል በቃ አሳድገሽ እንዳልሹ አንቺ የሆነ ካታጎሪ ይሰጣናል የሆነ ቦታ መቀመጥ ያለብን but no እንዳልሹ እኔ አሁን በዚህ እድሜ የራሴ self confidence አለኝ ማዘነቴን አቃለው you know what i mean ይም ሰው መጥቶ ያም ሰው እንዲህ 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 ቢለኝ no በዚህ ነገር ነው ማምነው በዚህ ነገር ነው ማምነው መማርና ሐሳቤን መቀየር ካልብኝ ሐሳቤን ቀይራለሁ በተረፈ ግን I think that should be very appealing ቢያስባለሁ even single ለሆኑ ሴቶች በእኛ እድሜ ላሉ ሴቶች ለወንዶችም ይሄን ስነግራችሁ ነው ማለት ነው የግድ ወጣት ሴት ልጅ ላይ መሮጤ ራስዋን የምታቅ ሴት ማንነቷን የምታቅ ሴት የምትፈልገውን የምታቅ ሴት ማዝን የመሰለ ትልቅ ነገር ነው ወንዶችኮ ወጣቶች ጋር የሚሄዱት እኮ ያ ባዲ ፈለጋ ነው well we have body mindinna nyas min gol yalla body slash the younger you know the sexier ibala like that's the mentality I'm talking about that's the same enji ko i mean you know wondochu ko aqallu ko matat yalech ዙ ነገር መታቅ ብስል ያለች ሰው ኦኬ እዚህ ሀገር ምን አለ self love self care ይባላል ማለት ራሳችንን መውደድ ራሳችን ካሳተወዱ ሌላ ሰው እንዴት መውደድ ትችላላችሁ ይባላል ወይም ደግሞ ራስን መጠበቅና መንከባከብ ለሌላው መኖር ነው ተብሎ በጣም ሰው በዚህ ላይ ያተኩራል ግን እኛ በባህል ስናስብ ልክ ራሴን ወዳለው ሲባል selfish የሆነ ራስ ወዳድነት እንደ መጥፎ ነገር ነው መጀመሪያ ልጆችሽን ነው እንጂ መውደድ ያለብሽ ባለሽን ነው እንጂ ወይም እናትሽን ነው ወይም አባትሽን ነው እንጂ እንዴት ራሴን መውደድ አለብኝ ይባላል የሚል አስተሳሰብ አለ ዓለም የምንት ያለሽ እዚህ ላይ ራስን መውደድ ማለት ላንቺ ምንድነው ማለት እውነተኛ ኮንሴፕቱንና ትርጉሙን ተገቢ ነው ብያምናለሁ እኔ አልፈጽመውም እንጂ ሄለኒ እኔ የኔ ችግር ነው ብዙ ጊዜ ወዳጆቼም ጓደኞቼ ጠጋ ብለው እባክሽን ዓለም ፀሐይን እንደሌላ ሰው ያትና ዓለምያውን መተኛት አለብሽ ዓለምያውን ኤክሰርሳይዝ አርጊ ዓለምያውን ቢባት ይሉኛል ብዙ ምጎዳው ዓለም ፀሐይን ነው በእውነት ከሳድግም ጀምሮ የነበረኝ ሰፊ ጊዜ አገልግሎት መስጠት ላይ ተመሰረተና ያንን ባህሪ ወይም ጸባይ መስበር አልቻልኩም እስካሁን ድረስ ችግር አለብኝ ይሄ በትክክለኛው ተገቢ እንቅልፍ አለማግኘት ተገቢ እንቅስቃሴ አለመስራት ተገቢ የምግብ ሁኔታዎችን አለመከታተል መደረግን ያለበት ነገር ነው በእውነት ምክንያቱም ለብዙ ሰዎች አጠቃላይ ለሰዎች ጥሩ ጥቅም ሲሰጥ እንዳየሁት ጤናን መንከባከብ ራስን መውደድ ራስን መጠየቅ ራስን መፈለግ ተገቢ ነው
እኔ እንግዲህ እስካሁን ድረስ በራሴ በግሌ ደግፎ ያኖረኝ የሚመስለኝ እግዚአብሔር በጣም ሰጠኝ ምለው ጸጋ መስጠት ማስደሰቱን ተቀብየዋለሁ። ያ ጸጋ ደግሞ በጣም አኖሮኛል። በእውነት ለመናገር መሳቅ ወዳለሁ። ሳቅ በጣም ያልተውኩት እርግጥ ድምጼ ቀንሶ ይሆናል ትብርት ቤት በሳቅ ጠራ ነበር ለፍርድ ለምንድን ነው ለአድሚኒስትሬሽን ውስጥ ለመከሰስ አሁን ድምጼ ቀንሶ ይሆናል ግን ሳቅ ያልቀነሰም ሳቅ ማጫር መፍጠር የኔም ያው ሙያ የረዳኝ ነገር ስለሆነ ምን ያህል የረዳኝ ይመስለኛል ያ ሳቅ በዛው መጠን በዚህ በጥበብ ውስጥ መኖሬ ሴንሲቲቭ ነው የጥበቡ ሰውና ለለቅሶም ቅርብ ነን ለሐዘኑም ቅርብ ነው የሚጎዳበት ባህሪ ያለው በያስባለው በተረፈ ግን ራስን መውደድ ማለት እንዶ ከኤክሰርሳይሱ በጊዜ በተኛቱ ወይም ከምግቡ ባሻገር ሜንታሊም ራስን ማዳበርና ማሳደጉ ጥሩ ይመስለኛል በዛ ደግሞ ብዙ ጠቅም ያለው ራሴን ከኔ የተሻሉ ሰዎችን ማዳመጥ ወዳለው አነባለሁ ያ በጣም አዳብሮኛል አልጎዳኝም እና ባላንሱ በዛ የተስተካከለልኝ መስለኛል እንጂ እንደ ብዙዎቹ አይደለም ማሁንቻችን የንስታያት የኤክሰርሳይሱን ለራስ አልፋ ለህብረተሰቡም ስትረዳ የቆየች ሰው ስለሆነች በጣም መደነቅ መደረግ ያለበት ነገር ነው እኔ ከዛኛው ትንሽ የራኩና ጊዜ ሌላ ነገር ላይ ይዋለ ነው ያለው እንዴስቲያ ማስተማር አለብን ማለት ነው አላ ሰቻችን ብቻችን ተስተምሮኛለች እንግዲህ ምን ታል ላንች ሰልፍ ላቭ ምንድነው ሰልፍ ኬር ማራስን መውደድና ራስን መጠበቅ ኦራይት ሰልፍ ላቭ አይ ቲንክ ዩ ሃቭ ቱ ሉክ ዊዝን ዩ ኮውስ ወደ ውስጥ ልክ ናት ኢትስ ናት አውት ዴር ዊች አይደለም ብዙ ጊዜ ላቪንግ አውሰልፍ ጫማ በመግዛት ልብስ መግዛት ሜካፕን በብዛት ምናምን ይመስለኝ ነበር እኔም when I was younger but now the more you know የተማርኩና ነገሮችን እያየሁት ስመጣ I think I start looking within myself awareness በውስጣችን ነው ያለውና that when you find that who you are within inside ብዙአችን meditate አናረግም አይሽ ብዙ meditate ያስፈልጋል to love yourself you got to give time for yourself to sit down and meditate who am I why am I here ምንድን ነው ለመርዳትም እኮ ለሌሎችን መጀመሪያ ራስሽን መውደድ አለብሽ ራስሽን ካላገኘሽው ዝም ብሎ መርዳት አለም የመስጠት ዝም ብሎ መስጠት መጨረሻ ላይ አንቺ ትደክሚያለሽ ያ ደግሞ ሰው የሚፈልግሽን ሞር መስጠት ያለብሽንም ከልጆችሽ ከባለቤት ጀምሮ ሌላም የምትረጁም አርቲስት ነው ያለሽ ስለዚህ a lot of people look up to you እና ራስሽን እየጠበቅ ስትቀርቢ ነው ስለዚህ exercise is very important more the more age እየጨመረም ሲሄድ you have to walk you have to do biking you have to swim ነዚ የመሳሰሉት ነገር በጣም አስፈላጊ ነው on top of that ምግብ አበላል በጣም ኢምፖርታንት ነገር ነው ምግብ አበላልኛ ብዙ ጊዜ ኢትዮጵያን ሴቶች በጣም we don't care በቃ ብዙ ስጋ እናበዛለን ክትፎ እናበዛለን you know it's okay it's a protein ግን ውስጥ ያለው ነገር ብዙ ጊዜ ይጎዳሻል ገባሽ እና ራስሽን የመጥላትም ነገር ይመጣል when you start like gaining more weight your first shim ስትመጪ ራስን የመጥላትና ሌላ ነገሮችን መፈለግ ስለዚህ it's not out it's more finding yourself within mindinno what's my passion what's my purpose purpose mindinno lemon what's my passion blish and said kagenyechu lelawe self love milo neger miqetil neger no I believe in that more yeah so mint haregalesh anchi rasishin yemiyes endo rasishin zare le rasey no masallefo yemin kan kalsh minin imeslal anchi ሁሉ ቀን ለራሴን ማስተላልፈው ዛሬ ነገ ማለት እኔ ራስን መውደድ ማየው እኔ በሌላ መንገድ ነው ማለትም ራሴን መወደው የሌላን ሳልመኝ ነው ራሳችንን መጥላት ምን ጀምረው ሌላን ስንመኝ ነው ሌላ ሰው የለበሰውን ሌላ ሰው የደረሰበትን ሌላ ሰው ያደረገውን ከተመኘው ራሴን አልወደው ምክንያቱም ያለኝ አይቀየር ምን እንደምመስል አይቀየርም ብዙ ነገሮች አይቀየር ስለዚህ ራሴን ያየው መስማዝናናት ግን አሁን ለራሴ አሁን ምን አረጋለሁ ለራሴ ብል አሁን ቀን ጧት አሁን ለምሳሌ ሜዲቴት ሳላረግ አልጀምርም ቀኔን ምክንያቱም ከራሴ ጋር ያረጋጋኛል ያለሁበትን ቦታ ዛሬን እቺ ያለችኝን ይነግረኛል ምን ምንድነው ማረገው ዛሬ ማን ነኝ
ምንድነው ነው መስጠት የምችለው ለማንን ነው መርዳትስ የምችለው ህክምና አስከሆነ ምን ለውጥ አመጣለሁ ዝም ብዬ ሄጀ መድኃኒት ሰጥቼ ነው የምመጣው ወይስ ምን አይነት ለውጥ ነው የማመጣው ምክንያቱም ደግነት ለራስ ነው ክፋትም ለራስ ነው እጅሽን ስትከፍቺ በተከፈተው ትቀበያለሽ ስለዚህ እሱን ስታረጊ ራስ የራስ ፍቅር ይመጣል ማለት ነው ስለዚህ ያው የራሴ ቀን ምለው የለም አምንበታለሁ እኔም በተለይ በጆርናሊንግ አምንበታለሁ ይሄ ጎበዝ ጻፊ መሆናስ እንደማስፈልግ አቃለሁ የራ ይሄ የራሴ ሐሳብ ነው ጧት ተነስቼ ትላንትና እንዲ ሆኖ ወይ በቀደምለት እንደዚህ ሆኖ ወይም this is coming up ይሄ ነገር you know ወይ አስጨነቀኝም ነገር ከሆነ የከበደኝም ነገር ከሆነ ወይም ዝም ብሎ just everyday thing ከሆነ የቤተሰብም relationship ከሆነ whatever it is since if ለኔ it's almost in the release ነገር ነው እና ራሳችንን ማወቅ ምን ይችላል ይመስለኛል በዛ process ምክንያቱም አንቺና ወረቀትሽ ብቻ ናቸው ሌላ ውጭ የለም ባል የለም ልጅ የለም ስራ የለም ከዝሮሽ አንቺና ወረቀቱ ብቻ ነው አይ ቲንክ ሰው ይሄንን ማረግ ቢለምድ በጣም ጥሩ ነው በያስባለው እንዳልሽም meditationም like in mean gratitude በጣም አይደለ ብዙ ሰርተናል ፕሮግራም በዚህ ላይ በተለይ gratitude journal እኛ በተለይ እድሜያችን እንደዚህ የጨመረ ሲሄድ more even down እግዚአብሔርን የምናመሰግንበት ምክንያቱም ብዙ ነገሮችን ያለፈን ሰዎች ስለሆነ ደስ የሚለኝ ነገር ምን እንደሆነ ታቃላችሁ 5 years ago ቁጭ ብዬ ጻፍኩትን ሳነብ oh my god ሄለን የነበርኩበት headspace አመለካከቴ አስተሳሰቤና አሁን ያለበት እግዚአብሔር ምን ያህል መንገድ እንዳስመጣኝ you know hela manam so adellem la rasi bcha no mtsfo le lela so ndiya nabaw alfelgim actually debqwal let indema my journals are in a box closet yes debqe no twatwat yawtaw yezafku bza ust masgeba because this is for me enna min yahel egzabierin betam amasegnawallo ande yechenneqenen neger bebetse betefettenbeten neger lihonal besra yetefettenkubet neger lihon ichilal sfe zare la temelk simmelekkataw yanen oh my god I'm so grateful right ያል አይደለም so አለም አንቺን ምን ላለው መሰለሽ እንደዚሁም ይሄም ቻችላንቺ ማፕላይ ያረጋል በጣም ራስሽን ሁሌ ሪኢንቨንት ታደርጋለሽ ምንድነው በቃ እንደ አዲስ አዳዲስ ነገር ሁሌ እየሰራሽ ነው በአንድ ነገር ላይ ብቻ አትቀመጪምና the more በተለይ እድሜያችን ደሞ እየገፋ እየሄደ ሳለ ኢንትረስታችን እየተለያየ ነው የሚመጣው አይደለ የግድ አንድ ነገር ትልቅ ዓለምን ኢምፓክት የሚያደርግ ነገር መስራት አይደለም አይደለ ማይት ቢ አይ ካን ቢ አርቲስት መሆን ይችላል ስዕል መሳል ሞዴል ልፈልግ ይችላል ወይም ኩኪንግ ወይም ትራቨሊንግ ዋትኤቨር ኢት ኢዝ ነው ማለት አንቺ ብዙ ራስሽን ሪኢንቨንት አድርገሻል በተለያየ መልኩ እና እሱ ማለት ምን ማለት ነው ላንቺ አንድ ቦታ ላይ ቆሞ አለመቅረት you know በቃ አሁን ጨርሻለሁ ልጆቼን አሳድጌ አንዳንድ ሰው በተለየ የቤት መቤት ከሆነች ምንድነው ማረገው ብላ ጸጥ ብላ ስትቀመጥ ለራሷ አዲስ ነገር ካልፈለገች በልጆቿ ተዳር ውስጥ ሁሉ እየገባች ማተራመስ ይጀምር አይደለም ከዚህ you need to be busy አንድ ነገር መፈጠር አለበት ሌላ ነገር ከሌለ ልጆቼ ጋር ነው አሁንም እሱ መቆም አለበት አይደለ ስለዚህ አለብዬ አንድ ቦታ እንዳንቆም ራሳችንን እንድናሰፋ አንቺ በህይወትሽ ከልምድሽ ብታሳልፍ ነግሪኝ ደስ ይለኛል እውነት ነው እኔ ደግሞ እንግዲህ አንድ ቦታ እንድቆም ነው ሰው የሚመክረኝ በነገርሽ ላይ ለምን ዋው ከቤተሰብ ከጓደኞቼም እንዲ ዓለም አይበቃም የሰራሹ በጣም ብዙ ነው እና አይበቃሽም ይረፊስቲ በቃ የሚል ነው ብዙ ጊዜ የሚመጣልኝ ምክር እኔ ደግሞ ማረፍ ምንድነው ምን ማለት ነው የሚለው ነገር ምንም ያው እንዳልኩት ቅድም ከኔ ባህሪ ጋር የሚጋጩ ነገሮች ቢኖሩ ማረፍ ከመያዘው ከማረፍ ጋር የሚያያዘው ነው በተረፈ ቅድም ያልኩት ይረዳኛል ካልኩት ነገር አንዱ የማንበብና ከደና ሰው ጋር የመዋል ያይምሮ ማሳደግ ቅድም አንቺም አልሽው ራስሽም ምጽፊው እኔም ይሄ ባህል አለኝ ሁሉ ጊዜ ራሴን ገጠመኞቼንም ሆነ ሐሳቦቼን ስለምጽፍ እነዛ ነገሮች በጣም ይረዳሉ ያዳብራሉ ሁለተኛ ነገር ብዙ ሰው የኔ እድሜ ለካሁን ሄለን ቀድም እንዳልሽው ትምርት ቤት ገና 10ኛና 11 ያክፍል ይያለው ሀገር አቀፍ ውድድሮች ውስጥ መግባት ስለጀመርኩ እድሜ ጋዜጣ ላይ የወጣው ከዛ ጊዜ ጀምሮ ነው የትም ሊሄድ እንደማልችል ግልጽ ነው ማለቴ ነው በተከታታይ ደግሞ ብሔራዊ ቲያትር ቤት 17 አመቱ ዓለም ፀሐይ 16 አመቱ ዓለም 20 አመቱ እየተጠራ ነው የኖረውና እድሜ እንዳለ ነው ለአደባባይ እየተነገረ የመጣሁት ብዙዎች አባቴን የሚያቆት ደግሞ ቤተሰቦቼ ወዳጆቼ ጓደኞቼ አባቴ እድሜ አይወድም ቁጥር አይወድምና ከቤተሰባችን ውስጥ እድሜ የሚያምን ሰው ሲያይ የሚያሸልም መስሏችሁ ነው እንድንወድ ምን እናገር የሚል ነገር ይወዳል በጣም ወጣት መሆን የሚወድ ሰው
نوينه بات نا وندم عالم نوم لو بزلمات وندم عالم اني لدبك عالشلم سنم يجو سلم مارج نونجدي ها ادبا ويلا غازي امس اتلا ياندن دو بيامتو يو تايم التادمين يا لين نا ينتا كبلها بتفلق عسر عسر عمس شمربت يا لنيني روالو كان بزي بالف كواتشو دميو تشست بك انوست قدم اندال كوت بزو نغرو تشست سلم سرا እንዳጋት አሚ ደሞ ብዙዎቹም የተሳኩልኝ ስለሆኑ እግዚአብሔር የተመሰገነ ይሁንና 100 አመታት ምናምን ይኖር ሁሉ ይመስለኛል ዴ ሁሉ ሰርቻለሁ አው ምናልባት 100 ምናምን አመት ነው የሚመስለኝ እንደ እድሜ ደሞ ሳስበው በፍጹም አሁን ያለውበት እድሜ ድረስኩ አይመስለኝም ያቺ መዳንያለም ትርት ቤት ክርክርስት ክራክሬ ቆይቼ 18 አመቷ ምናምን ዓለም ፀሐይ ነች üst ያለችው ስሮጥ እንደዛ ነው ሲሄድ እንደዛ ነው ስከም አረባክሽን እስክባል የእድሜ ነገር ትዝ አይለኝም ደስ ይለኛል በቃ ማርጀቴን አስቤው አላቀም ማርጀቴን ማቀው ምን ላይ ነው ሁሉ ድሮ ሰዎች መተው ከፋርጎ ያለም እየሰወድሽ ነው የሚሉኝ አይደል አሁን ወይ እናቴ ስትወድሽ I get that all the time ወይ አባቴ ሲወድሽ ነው አይ አንተን የሚያደለው ማለት ነው ወደዛኛዎቹ ነው ለማለት ያም ሆኖ ደሞ እንዳልኩሻውንም እግዚአብሔር ይመስገን በኔ ዘመን ያልነበሩት አሁን ሀገሬ ስገባ ወጣቶቹ አቅፎኝ ሲያለቅሱ እግሬው እንደውስጥ ሲገቡ ሳይ እግዚአብሔር ተመሰገነ ይሁን ላለው ወርዷል ፍቅሬ ወደታችም ተንሰራፍቷል በጥርፍ እንዳልኩት እድሜን የሚያሳስበኝ ውጪ የሚመለከተኝ ኃይል ሲነግረኝ ረፊ ሲለኝ አይበቃሽ ሞይ ሲሉኝ ይሄ ሁሉ ሰርተሽ ምናምን ሲሉኝ እንጂ እኔ ያንን እድሜን አሁን የደረስኩበት መስሎኛ አቅም ስራን በመፍጠር አዳዲስ ነገሮችን በማድረግ ሁሉ ጊዜ አዲስ ያረገኝ ሄደ ይመስለኛል ጉልበት እየሰጠኝ ሄደ ይመስለኛል ለዚህም ነው በቃ አሁን ይሄን ሰርች እንደው እንዴ መች ሰራሁም ሚል ነው üst ያለው ትግል ገና ቶሎ ቶሎ ያላረኩትን የመፈጸም ላይ ነኝ እኔ አሁን ያለሁት አለ አይደለም እነዚህ አሁን ተቋማትን የመፍጠር ነገር ምሯሯጣው መጪው ትውልድ እነዛ ተቋማት ለሱ ጥላ ሆኖ ማለፍ በጣም እፈልጋለሁ ህልሞቼን ደግሞ አልሳትኩም ለምሳሌ የተጌጣይቱን ሃውልት ብዬ ስነሳ ያ ህልም የትም አይሄድም እስከ መጨረሻው ትውልዱ ጋር መድረሱን ደግሞ አይቼ ኮራለሁ ማከሉ አዲስ አበባ መፈጠሩ ደግሞ ያ ተቋም መሰረት ይዟልና ጎሽ ለትውልድ ለካ የተውኩት ነገር አለ ግን ማረጋጋት ሁሌ ስራ ላይ ነሽ ማለት ነው ስራ ላይ ሁሌ መቀጠል ነው ደግሞ ስጽፊ እንደሱ ነው አሁን ለምሳሌ ካንቺ ሳወራ ስወጣ ስላ ዩቲዩብ ትንሽ ጻፍ አድርጋለሁ ሶ ናይስ ደስ ይላል በጣም እስቲ አጠራለች ረፍቶስ ደን ደግሞ እንመለስና እሱን ጥያቄ ልንጠይቃችሁና ለዶክተር ቅድስት ማቀርባለሁ ረፍቶስ ደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ቻቺ ቅድም ዓለም የነጠየኳትን ጥያቄ በጠይቅሽ ደስ ይለኛል ምክንያቱም ብዙ ነገር ምትሰሪ ሰው ስለሆንሽ ማለት ነው አንዳንድ ጊዜ ሰዎች ወይ ኦፊስ ሰርተውም ሊሆን ይችላል ቢዝነስ አድርገውም ያ የሆነ ደረጃ ላይ ሲደርሱ ጥሮታ ከወጡ በኋላ በቃ አለቀ በቃ ዝም ብዬ ጥሮታዬን እየበላው ልቀመጥ ወይም በቃ ምናምን የሚባል ነገር አለ እንጂ ግን ብዙ ነገር ውስጥ ገበያለሽ ራስሽን ካንስታንትሊ እንደ አዲስ አዳዲስ ፕሮጀክቶች እየጀመርሽ አዳዲስ ስራ እየሰራሽ ነው ትጁና ለምን ጥቅሙስ ምንድነው እንደዛ መሆኑ በጣም ጥቀማለሁ በጣም ጥቀማለሁ አንደኛ builds confidence in you ሁሌ ለዚህ ነው ቅድም የተናገረ you have to find something within you you have to have a passion for something ራስን ማወቅ በጣም አስፈላጊ ነው ዝም ብለሽ ተነስተሽ አይደለም ነገሮችን የምትሰሪ ወደ ውስጥ ፈልጎ ውስጥን ማግኘት በጣም አስፈላጊ ነው እኔ ውስጤን አግኝቻለሁ ምለው በልጅነት ጀምሮ ይመስለኛል እንደ ዶክተር ቅድም የተናገረችው እኔ ራሴ ሌላ ሰው ለመምሰል አልፈልግ አብ ነቨር መቼም ነው ምልሽ ሌላ ሰው ለመምሰል አስቤ አላቅም ሁሌ ውስጤን ማገኘውን ነገር ጠቃሚ ነው ብዬ ካሰብኩ ለትውልዱ አይኔን ጨፍኝ ነው ምገባበት እና እንደሞ የሚገርመው ነገር እግዚአብሔርም ይጠብቀኛል ይባርከኛልም ሁሌ ስለምሰጥም በጅሽም በከፈትሽ ቁጥር ነው የሚጨመርልሽ የሚባለው you know እና ይመጣል ወደኔ so and it that keeps me going you know ምሰራውን ነገሮችንም እንትን ይላል ኖሮዬም ደሞ ኢትዮጵያና between ኢትዮጵያና እዚህም ስለሆነ አሜሪካ ነገር እዚህ ስመጣ
አዲስ ነገር ይዤ ነው የምመጣው አዲስ ነገር ፈጥሬ ነው የምመጣው ኢትዮጵያ ደግሞ በጣም ነው ሰፊ የሆነ ፕሮጀክቶች ላይ ራሴን ኢንቮልቭ ማድረገውና አሁን ያለፈው አመት ዝም ብዬ አይኔን ጨፍኝ አድዋን ጀመርኩ ማለት ነው አድዋ የአፍሪካ ቪክቶሪ ነው እንጂ የኛ ብቻ ሆኖ እንዲቀር አያስፈልግም ምክንያቱም እየወደቀ እየጠፋ እየጠፋ እየመጣ ነው በትንሹ የሆነች ቦታ ላይ ብቻ ሴሌብሬት አድርገን አልፋለን no it should be every african country መከበር ያለበት ነው አንድ ቀን ተብሎ የሚል ነገር እጂ አሁን እየበረርኩ ነው ምን ያህል ይወስደኛል ምን ያህል ይፈጅብኛል አላቅም ግን that's the beauty thing you know reinvent ማለት እሱ ነው ላንቺ ማለት ነው ጥሩ ነው ሌላ ጥያቄ ወደ እንግዲህ ሴቶች ስንባል መልክ እንወዳለን ማማር እንወዳለን መዘነጥ እንወዳለን Doctor, I mean, I don't know. Okay, he's a medicine guy. Like, can I not share? But anyways, so attractiveness, personality, rasachin, and sin melekato nomul. And then the physical appearance, but the idea that you get fast head, we back as hal kasa, when does this hal hoon, when does this hal hoon? Yalan, unat yemin fellgo nuros han nur, back hang up honen, bazi, so rasachin ballo negative astasasab, back anchar swallen. አረለ ይሄንን አስተሳሰብ እንዴት ነው መቀየር አለብን ምክንያቱም አሁን እኔ በፊት ይቆጨኛል በዛ በልጅነት እድሜ መልበስ የፈለኩት ነገር ወይ ሳይምርብኝ ይሄ በጣም ጫንቆኝ ሳለብሰው ጊዜ አልፎ አሁን ደግሞ በቃ እሱ ለመልበስ ትግል ስገባ ራሴን አየዋለሁ ማለት ነው ምክንያቱም አሁን I don't care so የፈለገው ነገር ይበል የፈለኩት ነገር ነው መልበስ ለምን በሌላ ሰው judgment መኖር ስለማልፈልግ ማለት ነው ከእድሜ ጋር የሚመጣው በስለት ይሄ ነው ማለት ነው አይደለ ለራስሽ ነው ማድረግ የምትፈልጊውና ስለዚህ ላይ ያለሽ አመለካከት ምንድነው በህክምና ውስጥ የሚያገባው ነገር የለም ይሄ አይመስለኝም ነገር ግን አሁን ያለኝን ወደፊቱን ወይም ወደ ኋላውን ሳታስቢ አሁን ባለሽበት አሁን ያለኝን ውበት እንዴት ነው ማሳምረው በሚለው ነው እንጂ ችግራችን ምን መሰለሽ ያ ወደ ኋላ ለመመለስ እንሞክር ነው ወደ ወጣትነት ለመምሰል በጣም ለምጣጉሬ ተቀብቶ አልቀለም ምክንያቱም እንዲቀባ ስለፈለኩ በዚህ ጊዜ ግሬው ቆንጆ ሲሆን ደሞ ግሬ ያረጋዋለሁ በዛ ምክንያቴ ምንድነው ማድረግ የማረገው ነገር ሁሉ ትንንሽ ምክንያት አላት ምክንያቴ ምንድነው ለማማር ፈልጋለሁ ሁልጊዜ ግን ለማማር መፈለግ ማለት 25 አመት ልጅ መምሰል መፈለግ ልዩነት አለው ስለዚህ ባለንበት ወፈርንም ቀጠንም ረዘምንም አጠርንም ያችን ውበታችንን እንዴት እናጉላት ማለት ላይ ካተኮርን ሁላችንም መልከ መካምነን ሁላችንም ቆንጆ ነን እግዚአብሔር አይሳሳትም ስታት የለም ማንንም ሊሳሳት አይችልም ተዲ ተፈጥረናል ከዛ ያችን የተፈጠረችውን ነገር ያየን እንደ ሱፐር ምልጅ እንደዛ ነው ማለት መስታወት ላይ ቆመሽ እንዲቆም ይላታል እንደ ሱፐር ውመን በቃ ራስሽን እንዲዩ ታምሪያለሽ ምን በቃ ምን ስለዚህ እንደዛ ካደረግን አይ ቲንክ ሁላችንም ያለንን ውበት እንቀበለዋለን ሌላን ካልመሰለን ደስታም ይሰጠናል ልክ ነው አለሚየስ ምን ትያለሽ ይሄ ራሳችንን መጠበቅ በተመለከተ ነው ምልሽ ወይም ደግሞ በዚህ ማችስ እንደርስ ራሳችንን ከሌላ ሰው ጋር ኮምፔር ማድረግ እንድናቁ አደለ ለወጣቶች በመከር ወይም ደግሞ ኢቭን አሁን እንደኛ ወደ 50 ጠጋላሉ ሴቶች በመከር አንድ ነገር ብል ምን ይሄን ነው ያለሽ አው እንደኛ ውስጥ ያለ የወቀሳ ድምጾች አለማዳመጥ ነው ብዙዎች ሰዎች ውስጣቸውን የሚወቅስ ድምጽ ያዳምጣሉ ይሄ ስተት ነው ጸጸት የሚባል ነገር ሊኖር አይገባም ሰው ባለው ነገር መደሰትና መኩራት ማመን ለውጪ ስራውን ያደናቅፍበታል ውስጡን ራሱን ካላመነና በራሱ ተፈጥሮ ካልተዋበ በስተቀር በሚሰራው ምንም ሙያ ላይ እንቅፋት ይሆናል ያ ችግር ስለሚፈጠር ያንን አለማዳመጥ ነው ከውጪ የሚመጡ ነቀፋዎችንም በፍጹም እንትን አለ ማለት ነው በራስ የመተማመን የሚባለው ነገር ይሄ ነው ቀላል አይደለም ደሞ በእውነት ለመናገር ብዙዎች የሙያ ባልደረቦችን ወጣቶቹን ሲጎዳ ይቻለው እና ያ ነገር ለሌላውም ለህብረተሰቡም ሳስረዳ እንደነበረው ጥበብና ሚዲያ እነዚህ ነገሮች የማስተማር አሁን አንቺ እንደጀመርሽው የሰዎችን አስተሳሰብ መቀየር ላይ ብዙ መስራት አለብን ብዙ አልተሰራም እኛ ብዙዎች ምናስበው በቃ እንዳልኩት ቀደም ወይ ፖለቲካ ለውጥ ብቻ ሀገር የሚለውጥ ስለሚመስለን ወይም ኢኮኖሚው በማደጉ ብቻ ህብረተሰብ የሚለወጥ ይመስለናል አይደለም የሰው ልጅ አስተሳሰቡ ካልተቀየረ በስተቀር
هجرنا وجن اي كير يعني لما كير دمو ميديا نتبب تلق مين اللاتو هنن اينت نجر لاي لكاون انشن دسراشو مكتل اللبت بزوم ميا دمو يسالتنم سوش هن نجر دغاغموي مسرد دات نجر يتبك باتو عالنجي ديبك اللو ميتا فا نجر اللمزي مكون دزاونو رتسولاي مسرعو نجرنو يكير متاونا يعني بوت ميس فوت لولاي هلو نجر لاي ميتا يونس ابراك مكير اللباتو بيني በጣም ልክ ነው የሚሄን እናምንበታለሁ አጥራለች ረፍቶስ ለን እንመለስ እናስቲ ኦዲየንሳችን ውስጥ ደግሞ ሐሳባቸውን ማካፈል ለሚፈልጉ ድል መስጠት እንፈልጋለን ረፍቶስ ለን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል በጣም ደስ የሚል ዲስከሽን ያደረግን የምንጫወተው ነገር እኔ በጣም ያስደስተኝ ያስተማረኝ ነው ያለውና እንግዲህ ስቱዲዮ ኦዲየንሳችንም ውስጥ ለነስ ለነሱ ድል መስጠት ስለምፈልግ ነው ምክንያቱም እነሱ የራሳቸውን ኤክስፒሪየንስ ከኛ ጋር ዘቅቁጭ ብለው ሁሉ ሰው እድምተኛ ቢሆን ፓነሊስት ቢሆን ደስ ይለኛል ያው ስለማይሆን ብቻ ነውና እስቲ ማይክሮፎኑን በሰጥ ደስ ይለኛል ኢትዮጵያ ያለሽ በመሃላችን ካንቺ ልጀምርና and anyone else that ስለ ኮሜንት መስጠት የምትፈልጉት አሁን سنነጋገር ነው በነቆየንበት ሐሳብ ላይ ከናንተ በሰማ ደስ ይለኛል ቴቶፒ ሄለን ይሄን ደስ ሰጣሽኝ በጣም አመሰግናለሁ ብዙዎቻችሁ ታቆኛላችሁ ኢትዮጵያ አልፍሬድ ባላለሁ 75 አመት ነው እድሜ አሁን ጃንዋሪ ሲመጣ 76 ሆናለሁ ዋው እና በየለቅሶ ቤቱ ሲሄድ ቄሶቹ 70 ቢበዛ 80 ነው የሰው እድሜ ይላሉ አይ እኔ ዘንድሮ ከዛ ከ80 በላይ እንደ ቦነስ እንደሚኖረኝ ተስፋ አለኝ ይያልኩኝ ዞር ብዬ ልጄን ማሚኮ ኦልሞስት 4 አመት ነው የቀረ 80 ልትሆን ይያልኩ አስፈራራለሁ ዩ ኖ ሄሞን የለበትም ምክንያቱም ዘመን እንደሚለወጠው ሁሉ ጊዜ እንደሚለወጠው ሁሉ ህክምናም ይቀየራል የሰው ህይወትም በድሮ አይደለም የሚገመተው ድሮ ሀገራችን 40 እና 50 ኦሬዲ አርጅቷል ይባላል አሁን ግን 70 እና 80 ገና ነው ስማል ጥራ ይሁን ተጠራለሁኝ ተጠራለሁ ይቆይ አንድ ሰውዬ በ80 አመታቸው ልጅ አስወለዱ ወጃሜ ናቸው እሺ እኔ አላጥናቸው አያለምዬ አያጥናቸው ለምጻሃይ ወዳጆ እሺ አጎቶ አሁን ሰማንያው ይባላል ሰማንያው በቀለ ይባላል እና ሀልም አው በድሮ ጊዜም እንግዲህ አንዳንዱ ይሄን ሀል እድሜ ይሄዳል ቻቼ እንዳለችው ኮንፊደንሳቹ ከውስጥ ነው እኔ የሚሰማኝ እድሜ አሁን የ50 55 ቢሆን ነው ልጅ ራሱ አዛል ድርስ ነው እና አው እኔ ግን የሚሰማኝ እንኳን ሌላና የድሮ ዳንስ ኦልዲስ ሰማ ተነስቼ መደነስ ፈልጋለሁ ያ ነው የሚመጣብኝ ሮክ አንድ ሮል በደንስ ደስ ይለኛል ያ ስሜት ውስጣችሁ እስካለ ድረስ ልጅ አድርጎ ያንግ አድርጎ ነው ሰውነታችሁ ራሱ ይቀበሏል የፊታችሁ አገላለጽ ፊታችሁ ፈገግታ ራሱ ለየት ያለ ነው የሚሆነው አለበለዚያ ግን ዳውን ወደ ስር የተደበቀ ያ ስሜታችሁ ደስ የሚለው ስሜታችሁ ይቀበራል አትቅበሩት በደንብ ጸጉራችሁን ተሰሩ በደንብ ልበሱ በዳይትም ሆነ በኤክሰርሳይዝም ሆነ ራሳችሁን ማሻሻል ራሳችሁን መጠበቅ ያስፈልጋል በዚህ ላይ ደግሞ አክቲቭ መሆን በኮሚኒቲው ስራ ከሌላችሁም በኮሚኒቲው ውስጥ ማገልገል አለበለዚያ ቤታችሁ ቁጭ ካላችሁ አረጃችሁ አለ ቀደምበኛ ሲኒየር ሲቲዝን የጡረታ ክፍል ነው የምትሆኑት ያንን ተውና አገልግሉ እኔ ከና ዓለም ፀሐይ ወዳጆ ጋር ሰራለሁ ከሌሎች ኦርጋናይዜሽን ዚል ካሉት ከብዙዎቹ ጋር ሰራለሁ ኤምባሲም ጋር በሚያደርጉት መዋጮም ሆነ ግንኙነትም ሆነ ሰራለሁ ይሄ የራሴ ገንዘብ የራሴ ሰዓት ነው ማንንም ከፍሎኝ አይደለም ግን ያ ለብሼ ወጣለሁ እማራለሁ ለማያቆትን ደሞ እኔም ማቀውን አካፍላለሁ እዚህ ሀገር በብዙ አይነት ስለሰራሁኝ ያንን ደሞ ይዤው እንድቀበር አልፈልግም አሁን ለሚመጣው ጄኔሬሽን አሁንም ደሞ ለሚሰሩት ጄኔሬሽኖች ያንን አካፍላለሁኝ እና ብዙ ጊዜ ወሰድኩኝ ይቅርታ ዳትስ ኦኬ በጣም ቆንጆ ደስ ይላል በጣም ብራኒ ኦኬ
በመጀመሪያ እድሉን ስለላገኘው እኔም በጣም አመሰግናለሁ። እኔ ከባህሉ መነሳት የምፈልገው እኔ በጣም ጭፈራ ወዳለሁ ዘፈን ማለት ነው። ሶስት ልጅ ወልጄ ኮሚኒቲ ዝግጅት ነበረ ወንድናቸው ትልቅናቸው አንቺ ሶስት ልጅ ወልደሻውንም አይበቃሽም ወይ ለምን ቆጫቴን ተብያለሁ አይ ለኔ መውለድ ደስታ ነው እና ሁለተኛ ደግሞ ጭፈራው ደስታ ነው የሚሰጠኝ ስለዚህ እኔ ምንም መውለድ ክብር ነው ደስ ይላል ባለትዳር መሆን የልጆች እናት መሆን በዚህ ላይም ደግሞ ዓለምየም ኢትዮጵያም እንዳለችው ኮሚኒቲ ማገልገል ደግሞ የበለጠ ደስታ ነው ሌላው እኔ እድሜን ሳከብር ሻማ አስቀምጣለሁ የእድሜን ማለት ነው አሁን 44ኛ አመቴን አክብሬያለሁ ያንን ሲያዩ አንቺ ለምንድን ነው እንደሱ የምታስቀምጪው እንደጻን ይሉኛል አይደለም ይሄ ደስታ ነው ጸጋ ነው ያንን ራሱ መድረስ የታደለ ነው ሁላችንም ጎናችንን ብናይ ከቤተሰብ ብናይ የኛ እድሜ ያልደረሱ ብዙ ጓደኞቻችን አሉ ቤተሰቦቻችን አሉና እድሜን ማክበር በጣም ደስታን ይሰጣል መታደልም ነው በእድሜ ደግሞ እኔ ያለፈኝ የምለውም የምደብቅበትም የለም ከልጅነቴ እስካሁን ማለፍ ያለብኝን መስራት ያለብኝን እየሰራው ነው ያለፍኩት ሌላው ስለ ይሉንታ አጭር ልብስ በብዛት አለብስም እኔ ግን መልበስ ፈልጋለሁ አንድ ጊዜ ምናልባት ቫኬሽን እጄ በሾርት ፖስት ሳረግ ምንድነው እንዲምት ምናምን የሚል ኮሜንቶች በዙ ያሳቸው ጉዳይ እሱ ላይ ማስተካከል አለብኝ በቃ አሳስበው ምናልባት እንግዲህ ባህልም ነገር ይሁንና እሱን ትንሽ ይሉን ታይዘኛል እዛ ላይ ማስተካከል እንዳለብኝ እገምታለሁ ምናልባት ካለምዬ ሼር ማረጋው እንቅልፍ ነው እኔ የሚያንሰኝ እንቅልፉንና ከቻች ደግሞ ኤክሰርሳይዝ ዶክተር እንዳሹ እኔ ሁሌም ራሴን ወዳለሁ ስል ጧት ተነስቼ መስታወት ፍለፊት ቆሜ ዛሬ ምን መስራት አለብኝ በሙያዬ የሂሳብ ክፍል ኃላፊ ነኝ ለኮርፖሬት አሜሪካ ዳይሬክተር ኦፍ ፋይናንስ ነኝ ቻሌንጁን ከልምድ ታቋለች በተለይ ፕሬዘንቴሽን ሲኖረኝ ፍለፊት ቁጭ ብዬ መስታወት ላይ ራሴን አዘጋጅቼ እንዴት መናገር እንዳለብኝ እንዴት ማሳመን እንዳለብኝ ከራሴ ጋር ነው ተናጋግሬ የምወጣው ስቴጅ ላይ ሲሆን ሰው ምን ይለኛል የሚለውን አስተያየት እንዳይኖረኝ ሰውንም አይመስላለው ግን ሰውና ላይ ለራሴ ተዘጋጅቼ ነግሪያት እንደወጣሁኝ እሷን ሆኖ ነው መከተለው ጎበዝ በተጨማሪ ታንክ ዩ ማለት የምፈልገው እንዳሉት በተለይ ከኢትዮጵያ ብዙ ማራለው ኮሚኒቲ ዶኔሽን በመስጠት በማገለገል እንደውም ከአለምዬ ሁሌ ስንጠይቃቸው ከነሱ መማረው ከታላቆቻችን የመማረው የምንፈልገው ነገር ካለ ከታላቆቻችን እንጠቀም ነፃ ምክር ነው ትልቅ የማይከፈልበት በእኛ ኮሚኒቲ ያልተለመደ ኤኬሌ እንዴት እዚህ ደረሽ ኤኬሌ ይሄ የሚታማ ነገር አለ አንቺ በኮሚኒቲሽ የተሻልሽ ኑሮ ደረጃ ከደረሽ ሁሌም ወይ ከበሴትነትሽ ነው ሚያን እንትን የሚሉሽ ይሄ መሰመር ያለበት ነው የኛ ሀገር ባህል ሴት ሰክሰስፉል ከሆነች በኑሮዋም በትዳሯም በፕሮፌሽናም ሁሌም በሴትነቷ የሚያዝ ነገር አለ ይሄ መጥፋት አለበት ያተፍቶ እንዴት እዚህ ደረሽ እንዴት መድረስ ይቻላል የሚለው ነገር ካለፉት ሆኖ ከሆኑት ካለፉት ነፃ ምክር ሳንፈራ ጠይቀን መጠቀም አለብን እላለሁ አመሰግናለሁ thank you that was very good so we're running out of time ከጊዜ እጥረት የተነሳ ይሄ በጣም መቸስ እንቁላለሁ እነዚህ ከናንተ ምን ሰማቸው ከሁላችሁም የሰማናቸው ይዘናቸው ምን ሄደው ነገር ነው አይ ኖ ትንሽ ነገር አንድ ጥያቄ መጠየቅ የፈለኩት ቅድም ያመለጠኝ ምንድነው ሁሉ ሰው በተለይ ብዙዎቻችን በእድሜ እናቶች ነን ብለናል ልጆች ወልደናል ብለናል ሌሎች ግን ብዙዎች ጓደኞች አሉን ያላገቡ ያልወለዱ የኛ ኩዮች የኛ ታላላቆች እድሜያቸው is just society በሚጭንባቸው ጫና ራሳቸውን እንዲያላረክሽም እኮ እንዲያላረክሽም የሚለውን ነገር መስማት እንደሌለባቸው ላይፋቸው የራሳቸው ነው በራሳቸው ተርም መኖር ነው ያለባቸው የፈለገውን አነት እድሜ ይሁኑ የግድ በቃ እነሱ ናቸው ቤተሰብ አንቺ እኮ አልወለድሽም ይሄን አርጊ አንቺ እኮ እንትን የለሽም ይሄን አርጊ ኖ their time is የራሳቸው ታይም ነው ፍላጎታቸው የራሳቸው ፍላጎት ነው ህይወታቸው is just as valuable እና just as important እንደፈለጉ እንዲያረጉት ማለት ነው so እሱን ማሰብ መናገር ፈልጌ ነው እህቶቻችንን እንዳንረሳ በማለት ነው ነገር ልጨምር እሺ i'm sorry quickly እሺ 1 minute አምጻዬ ቅድም ያለችው ነው
you know, there is subconscious mind. I don't know ba amarinya min endohona. Subconscious mind na consciousness. Betam beka yalle neger no. Zi American neger betam no miastamrush esun. So when you grow up religiousness is jemro eminibalo neger alle. Anchi atamrim, anchi yachernesh, ehtshiniat, wendu yino, kinki tsagurnesh, whatever bicha yetebalen no minnargo buzu gizi Ethiopia lai demo, especially in your culture. So yannin yesamman already bangolachin endezin enbilen no minnargo. So yannin izen wede timirti bet wede you know high school college tgebyallesh. So minnakat denal neberech inde ahun 12ኛ ስገba endezi act aregech ilalu. Most of the girls that I work with bizorchu kasetoch garabre selamsara no minagresh wede setenya darinet lemin igeballu because they looking for love. Yabash, they're looking somebody accept and diaragachono mifalugutna. So indindianat kadimita nagarshuna, who cares mibal nagar idellem no mulish. Lazino kadimial kush rasachin and wistish rasibamajam idellohum. Bak idellohum. Manim so lenila yech an a binginagar and asergze yech ohobish yemit in this nori aigabam. Baka any heni. ብሎ አንድ ሰው የራሱን ካልፈለገ ስፔሻሊ ሴት ራሷ ይሄንን ብላ ፈልጋ ያንን መንገድ ይዛ ከዳርክነስ ከጨለማ ወጣ ወደ ብርሃኑ ካልሄደች የፈለክሹ ምክር ብትሰጪ ያሷ አይገባም እና እቺ ነገር ልጨምር ፈስለፈለኩ ነው ተናገርሽ Thank you That's good እንግዲህ ወይናን ወደ ስቴጅ ከማምጣታችን በፊት ዓለሚ አንድ ግጥም ነበርሽ አይደለ ስለ እድሜ ቅድም ልታነብልኝ የፈለክሹ እስቲ አንብብልን ምንድነው እኔ ከአንድ 15 አመት በፊት መጻፌ የማታንጀራ የሚል ሳሳተም የማታንጀራ ብዙ ጊዜ ሰዎች ያው በእድሜ ጋር አያይዘው የማታንጀራ ስጠኝ ይላሉ ጌታን ሲለምኑት ማለት ነው የጸሎት አባባል ነው ያንን ነው እና የኔ የማታንጀራ ለማመን ምን ይመስላል የሚል ነው ያው ሄለን እየደሞ ለተመልካቾቿ የራሷን ሲዲ አለ አውግስጦታ ያመጣችልን እንሰጣቸዋለን ይላል በጣም ሲያጠራልች ረፍቶስ ደን እንምጣና ወይና ደሞ ከአዲስ ካወጣችሁ ሙዚቃ ውስጥ አንዱን ትጫወትልናለች ረፍቶስ ደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል አሁን ደሞ አንድ ስፔሻል እንግዳ ጋብዘንላችኋል ወይና Grammy nominated singer አሁን አራተኛ አልበማ የወጣ ነው ከዛ ውስጥ አንድ single ትጫወትልናለች ወይና በጣም ደስ ብሎኛል ለዚህ ከኛ ጋር ይሄን ቀን ለማሳለፍ በመቻልሽ welcome and show አለሽ Washington DC እሁድ October 16 It's so good to be here you guys look beautiful absolutely gorgeous Taught me I'm as good as I give, so I did. But you can't breathe out without breathing in. I've been made to love, but I gave away so much. Tell me what's enough. I don't know that love that's tough. Oh, tell me who I used to be. You and me Am I playing a
ground. You gotta breathe, get your oxygen mask on. You just gotta breathe, get your oxygen mask on. 'Cause you can't save nobody else until you save your own self. You gotta breathe, get your oxygen mask on. What are the borderlines for? I love that you would die for. But like the horizon frames the sky, can I find a place that's mine? Oh, tell me who I used to be. Why can't I have both you and me? 'Cause my plane is going down. We're crashing to the ground. You gotta breathe, get your oxygen mask on. You just gotta breathe, get your oxygen mask on. 'Cause you can't save nobody else until you save your own self. You gotta breathe, get your oxygen mask on. Oh, too, I need a little bit, need a little, need a little bit of my own love too. Get your mask on first. Get your oxygen mask on first. You know, as Ethiopian women, we're taught to take care of everybody. Everybody first. Our children, our husband, our loved ones, our parents. And we put ourselves last. And the message of this song is, put yourself first. If your cup isn't full, you have nothing to give. You have no love to give. Love is breathing in and out. So I look at all these beautiful faces and I give everyone watching, every woman watching, permission to put yourself first. First, put your mask on first. First, first, put your mask on first. First, first, first. Put it on. Put your mask on first. Thank you. Because today is a special day. Yes. It's your birthday? It is. You have to sing happy birthday. Day, I saw that cake. I thought it was for you. Oh, my God. Oh, wow. Happy birthday. Oh my God, I'm trembling. Happy birthday to you. Are you one? Ah. 1 + 47. Yeah. Woo! Fantastic. Happy birthday, beautiful. Wonderful. Stitching cake and giddy korart and balat halen. But thank you, Wayna. That was beautiful. Lazzy program and giddy back. I mean it. And Kazam Bala Yohonano, you touch our children, but I'm a Ganesh. Hello. And giddy Tamil Kacho Chachin Yazari program. I wish Kazeva let us at Mura and the Silena. But he topic he aristigan minkat elbet aristano bezi program layna kenyagara selo qoyachu betam argi amesegnachu hallo ngidochen betam amesegnallo studio audience betam amesegnachu hallo bemiqatlo samet belela program eskeminnganay dena qoyillin. Thank you everybody. All right, it's fantastic.